ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ለሴቶች የዩቲዩብ ቻናል ተከታታዮች በዛሬ መሰናዷችን የመቀመጫ ኪንታሮት ለመፈወስ የሚረዱ አስገራሚ መላዎችን ይዘንላችሁ መጥተናል አብራችሁ ቆዩ በፊንጢጣ አካባቢ የሚገኙ የደም ቧንቧዎችን ሲያብጡ የሚፈጠር በሽታ ሲሆን ይህ ችግር ከፍተኛ ህመምና ስቃይ አለው ነገር ግን የከፋ ህመም ደረጃ ላይ አያደርስም በፊንጢጣ ውስጥ የሚገኙ የደም ቧንቧዎች ሲያብጡ ውስጣዊ ኪንታሮትን ይፈጥራሉ ወይም በፊንጢጣ ቀዳዶች አካባቢ የሚገኙ የደም ስሮች በሚያብጡበት ወቅት ውጫዊ ኪንታሮትን ይፈጥራሉ ሁለቱም አይነት ኪንታሮቶች በተመሳሳይ ጊዜ በአንድ ሰው ላይ ሊከሰቱ ይችላሉ በዳሌና ፊንጢጣ አካባቢ ያሉ የደም ቧንቧዎች ውጥረት ሲበዛባቸው ኪንታሮት ይፈጠራል በፊንጢጣ ውስጥ የሚገኘው ጡንቻ በደም ይሞላል ይህ የአንጀትና የሆድ ቃን እንቅስቃሴ ለመቆጣጠር ያመቻል ሽንት ቤት ውስጥ ለረጅም ጊዜ ተቀምጠን በምንቆይበት ጊዜ የውጥረት መጨመር በፊንጢጣ ጡንቻችን ውስጥ ያሉትን የደም ቧንቧዎች እንዲያብጡና እንዲለጠጡ ያደርጋቸዋል ይህም ኪንታሮት እንዲፈጠር ያደርጋል የውስጥና የውጭ ኪንታሮት የሚፈጠሩበት መንገድና አካባቢያቸው የውስጥ ኪንታሮት የሚገኘው በሽለላ አንጀት ውስጥ ሲሆን በግልጽ የማይታይና የማይሰማን ነው በመሆኑም ብዙ ጊዜ ምቾት የመነሳት ነገር ላይኖር ይችላል ነገር ግን በምንጸዳዳበት ወቅት በሚደርስ ጫና ጉዳት ስለሚገጥመው ደም መፍሰስና ህመም ሊከሰት ይችላል ኪንታሮት በማማጥ ወቅት በሚደርሰው ጫና ወደ ፊንጢጣ አሞጥሙጦ ሊወጣ ይችላል ይህ ሁኔታ ሲያጋጥም ከፍተኛ ህመም ሊያጋጥም ይችላል የውጫዊ ኪንታሮት ይህኛው ደግሞ የሚፈጠረው በፊንጢጣ ቆዳ ስር ሲሆን ሊያብጥ ሊያሳክከንና የደም መፍሰስ ሁኔታ ሊኖር ይችላል አንዳንዴ ደግሞ በረጋ ደም የሚፈጠር ኪንታሮት ይኖራል ይሄኛውም በውጨኛ ፊንጢጣ ደም ስሮች ውስጥ ደም በመሰብሰብ ሊረጋ ይችላል ይህ ሁኔታ ሲፈጠር እብጠት ከፍተኛ ህመም መለብለብና እንደ መጃለ በፊንጢጣ አካባቢ ደድሮ የሚቀመጥ ሊሆን ይችላል የኪንታሮት በሽታ የተለያዩ ምልክቶችን የሚያሳይ ሲሆን ከነኚህ ውስጥም አንዱ ከታየበት ወዲያው መፍትሄ ወደሚሰጥባቸው ተቋም ማምራት ተገቢ ነው ስንጸዳዳ ምንም ህመም የሌለ ደም መፍሰስ በፊንጢጣ አካባቢ የማሳከክ የመቆጣት ሁኔታ በምንጸዳዳበት ወቅት ከፍተኛ ህመም መሰማት ስንቀመጥ ህመምና ምቾት ማጣት ሰገራ በሚጠረግበት ጊዜ በመጥረጊያው ላይ የደም እንጥፍጣፊ ማየት በንክኪ ወቅት ከፍተኛ ህመም በሽንት ቤት መቀመጫ ላይ የደም ጠብታዎች ማየት በፊንጢጣ አካባቢ የተቆጣጠሩ እብጠቶች በፊንጢጣ አካባቢ እንደ መጃለ እብጠት ሊሆን ይችላል የኪንታሮት በሽታ ምክንያቶች ኪንታሮት በአብዛኛው የሚከሰተው በዳሌና በፊንጢጣ አካባቢ የሚገኝ ጫና ሲጨምርባቸው ይፈጠራል ግፊት በሚጨምርበት ጊዜ ደም ወደ ስሮቻችን ይገፉና እንዲያብጡ ያደርጋቸዋል እነዚህ አበጡ ስሮችን በአካባቢ የሚገኙ ጡንቻዎችን ይለጥጧቸውና ኪንታሮት እንዲፈጠር ያደርጋል የሚከተሩ ልምዶች የደም ግፊት በፊንጢጣ አካባቢ በመጨመር ኪንታሮት እንዲፈጠር ያደርጋል ሽንት ቤት ስንቀመጥ በጣም ማማጥና መቻኮል ቀጣይነት ያለው ተቅማጥ ወይም የሆድ ድርቀት ከመጠን ያለፈ ውፍረት በተለይም በሆድና ዳሌ አካባቢ የደም ስሮቻችን ግፊት መጨመር ለኪንታሮት ያጋልጣል በእርግዝና ወቅት የሆርሞኖች ለውጥ ስለሚኖሩ ወደ ዳሌ አካባቢ የደም ዝውውር እንዲጨምር ያደርጋል በወሊድ ጊዜ ህፃኑ ገፍቶ ለማውጣት ወይም ሲያመጡ በፊንጢጣ አካባቢ ውጥረት እንዲጨምር ስለሚያደርግ ለኪንታሮት ሊያጋልጣችሁ ይችላል የተለያዩ በሽታዎች ለረጅም ጊዜ ቆየ የልብና ጉበት በሽታ ደምን በከርስና ዳሌ አካባቢ ስለሚገፉት የደም ቧንቧዎች እንዲያብጡ ያደርጋቸዋል የኪንታሮት ምልክቶች በአንጀት ጡንቻዎች እንቅስቃሴ ጊዜ ህመም የሌለው ደም ይኖራል ፈካ ያለ ቀይ ደም በሶፍት ሊታይ ይችላል በፊንጢጣ አካባቢ የማሳከክና የማቃጠል ስሜት ህመም ወይም ምቾት ማጣት በፊንጢጣ አካባቢ ማበጥ በፊንጢጣ አካባቢ እባጭ መኖር ታዲያ ህመም ይኖረዋል የኪንታሮት ህመም ምልክቶች እንደሚገኝበት ቦታ ይወሰናል ውስጣዊ ኪንታሮት በፊንጢጣ ውስጥ ይገኛል ማየትም ሆነ መዳሰስ አንችልም ስለዚህ ምቾታችንንም አይነሱም ነገር ግን በምንጸዳዳበት ጊዜ ህመምና ማንጣጣት ይኖርባቸዋል ውጫዊ ኪንታሮት በፊንጢጣው አካባቢ በሚገኙ ቆዳ ላይ ይገኛል በሚያቃጥለን ጊዜ የማሳከክ ወይም የመድማት ሁኔታ ይኖራል
አንዳንድ ጊዜ ደግሞ ውጫዊ ኪንታሮት በመቅፋት የደም መርጋት እንዲፈጠር ያደርጋል። ይህም ከፍተኛ ህመም፣ ማበጥና ማቃጠል ይኖረዋል። የኪንታሮት ህክምና አብዛኞቹ የኪንታሮቶች ህመሞች የምግብ ለውጥ በማድረግ በቀላሉ ማስተካከል ይቻላል። ያለብን የኪንታሮት መጠን በጣም ትልቅ ካልሆነና ምንም አይነት ቀዶ ጥገና ወይም ሌሎች ህክምናዎችን ላያስፈልግ ይችላሉ። የማለስለሻ ህክምናዎች ሲሆኑ ወደ ኪንታሮት የሚሄደውን ደም በመቀነስ እንዲጨማደድና እንዲደርቅ ያደርጋል። ይሄውም የተጨማደደው ቦታ ሌሎች አዳዲስ ኪንታሮቶች እንዳይወጡ ያግዛል። በአብዛኛው ኪንታሮቶች በቀዶ ጥገና ማስወገድ ግድ የሚሆንበት ኪንታሮቱም ትልቅና ውስጣዊ ሲሆን ነው። አንዳንድ ጊዜ ማለስለሻና ቀዶ ጥገና በማቀናጀት ህክምና ይደረጋል። የኪንታሮት መከላከያ መንገዶች የመጸዳዳት ወይም ሽንት ቤት የመቀመጥ ስሜት ሲሰማው ቶሎ ወደ ሽንት ቤት መሄድ። ሲጸዳዱ አይነ ምድሮን ለማስወገድ ወይም ለማስወጣት ማማጥ የለብንም። ተፈጥሮ በለገሰችን መንገድ በራሱ ጊዜ እንዲወገድ ይተውት። ሽንት ቤት ተቀምጠው በፍጹም ጋዜጣ ወይም ሌላ ነገር አንብቡ። ለረጅም ጊዜ መቀመጥ ወይም መቆም የለብንም። የሚቻል ከሆነ ከባድ ነገሮችን በተደጋጋሚ ያንሱ። የሚያነሱም ከሆነ ደግሞ ትንፋሾን ሳያሞቁ በሚያነሱበት ጊዜ ወደ ውጪ ይተንፍሱ። ነፍሰ ጡር ወይም እርጉዝ ከሆኑ በዳሌው አካባቢ ያለውን የደም ፍሰት ውጥረት ለመቀነስ በጎኑ ይተኙ። የሆድ ድርቀትን ይከላከሉ። በየዕለቱ የሚመገቡት ምግብ ውስጥ ፍራፍሬ፣ አትክልቶችና ጥራጥሬዎች ይጨምሩ። እነዚህ ምግቦች ከፍተኛ የሆነ ፋይበር አላቸው። በቂ የሆነ ውሃ ይጠጡ። በየቀኑ እንቅስቃሴ ያድርጉ። መካከለኛ የሆነ ቢያንስ ለሁለት ሰዓት እንቅስቃሴ ያድርጉ። በእንክብል መልኩ የተዘጋጀ ለምሳሌ ቴትሮሲል ወይም ሜንታሞሲል አስፈላጊ ከሆነ በየቀኑ ሰዱ። መቀመጫ ኪንታሮት ተብለው የተቀመጡ 5 የቤት ውስጥ ህክምናዎች እኛ ዘንድ አሉ። የመቀመጫ ኪንታሮት ከጎልማሳ እድሜ ጀምሮ ባሉ ሰዎች ላይ የተለመደ በሽታ ሲሆን በአግባቡ ካልተያዘ ለከፍተኛ ህመም ያዳርጋል። የመቀመጫ ኪንታሮት ወይም ሄምሮይድ አብዛኛው ጊዜ ያለ ህክምና በራሱ ይጠፋል። ነገር ግን በሽታውን ለማስታገስ ቤት ውስጥ ልናደርጋቸው የምንችላቸው በርካታ ነገሮች አሉ። የቤት ውስጥ መፍትሄዎች በዚህ ውስጥ ሊያርጓቸው የሚችሉ ብዙ የኪንታሮት መስታገሻ አማራጭ አሉ። መፍትሄዎቹም ኪንታሮት ከመፍጠሩ በፊት ይከላከላሉ። አንደኛ፣ ለብ ያለ ውሃ ውስጥ መቀመጥ። ለብ ያለ ውሃ ውስጥ መቀመጥ ኪንታሮት የሚያመጣውን ማበጥና መጠጠት ያስታግሳል። ውሃ ውስጥ የእንግሊዝ ጨውና የፓም አቼቶ መጨመር የተለመደ ነው። የፓም አቼቶ ቀጥታ ኪንታሮቱን ማስነካት ይችላሉ፣ ነገር ግን የማቃጠል ስሜት አለው። ሁለተኛ፣ የኮኮናት ዘይት። የኮኮናት ዘይት በተፈጥሮ የኪንታሮት ስሜቶችን የሚያስታግስ አለስላሽ ዘይት አለው። ዘይቱን ኪንታሮቱ ላይ በማድረግ ለእባጭ እና ለመጠጠት ስሜት ማስታገስ ይረዳል። ሶስተኛ፣ እሬት። እሬት ብዙ ህመሞች ለማከም የሚረዳ እጽዋት ነው። ባዮሜድ ሪሰርች ኢንተርናሽናል ባካሄደው ጥናት እጽዋቱ ጸረ መጠንጠዝን ገጽታን እንዳለው አረጋግጧል። ቁስሎቹን ለማከምም ይረዳል። ኪንታሮት የሚያመጣውን የማቃጠል፣ የማሳከክና የማበጥ ስሜትን ያስታግሳል። አራተኛ፣ በረዶ። በጨርቅ የተጠቀለለ በረዶ ኪንታሮት ላይ በማድረግ የህመምና የመጠጠት ስሜት ያስታግሳል። በረዶ ላይ መቀመጥ እባጩን ለአጭር ጊዜ ቢሆን ለማሟሸት ይረዳል። ቆዳችን ላይ ጉዳት እንዳይደርስ በረዶ በጨርቅ ወይም በፎጣ መጠቅለል ያስፈልጋል። በረዶ በኪንታሮቱ ላይ ለ15 ደቂቃ ማንተራስ ተገቢ ነው። በሰዓታት ላፊ እየደጋገሙ ማድረግም ህመሙን ያስታግሳል። አምስተኛ፣ የእንግሊዝ ጨው። ሞቃት መታጠቢያዎች የደም እጢዎችን የመቆጣት ስሜት ለማረጋጋት ይረዳሉ። መጠነኛ ስፋት ያለው መዘፍዘፊያ ማዘጋጀትና ውስጡ ከቶ መዘፍዘፍ ወይም ቁጭ ማለት አሊያም ሙሉ ሰውነቱን ከቶ መዘፍዘፍ ከአንዳንድ የሆድ ዕቃ እንቅስቃሴ በኋላ ለሃዴቃዎች ሞቅ ባለ ገላ መታጠብ በጣም ውጤታማ ይሆናል። በመታጠቢያ ገንዳ ውስጥ የእንግሊዝ ጨው መጨመር በመቀጠልም ህመሙን በመቀነስ ተጨማሪ እፎይታን ይሰጠናል። ስድስተኛ፣ ቀዝቃዛ ጨርቆችን መጠቀም። እብጠትን ለማስታገስ የበረዶ ጥቅሎችን ወይም የቀዘቀዙ ጨርቆችን በፊንጢጣ ላይ ለ15 ደቂቃ ያክል መያዝ። ለትላልቅ ህመም ለሚያስከትሉ የደም ቧንቧዎች ይህ በጣም ውጤታማ ህክምና ነው። ሁልጊዜ በረዶ በጨርቅ ወይም በፎጣ ውስጥ መያዝ እንጂ ቀጥታ በረዶ ኪንታሮት ላይ ያለበት ቦታ ላይ ማድረግ አይመረጥም።
ወደ ህክምና ተቋም ማምራት የሚገባውት መቼ ነው? ኪንታሮት ብዙ ጊዜ ለማከምና ለመዳን ቀላል ነው። አልፎ አልፎ አንዳንድ የደም መፍሰስ ውስብስብ ችግሮች ውስጥ ሊያስከትል ይችላል። ስር የሰደደ የደም መፍሰስ የደም ማነስ ያስከትላል። ይህ ደግሞ ቀይ የደም ህዋስ እጥረት ነው። የውስጥ ደም ወሳጅ ቧንቧዎች እንዲሁም የደም አቅርቦታቸው ሊቋረጥ ይችላል። በዚህ ምክንያት ከፍተኛ ህመም ሊከሰት ይችላል። አብረውን ስለነበሩ ከልብ እናመሰግናለን።